ሰላም እንዴት ናችሁ? ዛሬም ደግሞ የምናየው ክሊፕ ክላፕስ በተባለ አፕሊኬሽን ነው። በዚህም አፕሊኬሽን የተለያዩ ኦንላይን ገንዘቦች እንዴት መስራት እንደምንችል ነው። ማለትም የተለያዩ አስቂኝ ቪዲዮዎችን በማየት ብቻ ገንዘብ እንዴት መስራት እንደምንችል ነው። ለአይሶም ኦር ደግሞ ለአንድሮይድም አለው ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። በመጀመሪያም ግን ወደ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ የቻናሉ ስም በያት ይባላል። ሰብስክራይብ በማድረግ አዳዲስ የምለቃቸው ቪዲዮዎች ደግሞ ቶሎ ለማግኘት የኖቲፊኬሽን ቤሏን ኦን ላይ ማድረጋችሁን አትርሱ ማለት ነው። ወደ ቪዲዮ እንሂድ። ሰላም እንዴት ናችሁ? ዛሬ ደግሞ ክሊፕ ክላፕስ ይባላል አፕሊኬሽኑ። እሱን በመጠቀም እንዴት አድርገን ኦንላይን ገንዘብ መስራት እንደምንችል ማሳያችሁ ማለት ነው። በመጀመሪያም ግን ይህ ቪዲዮ ከመከታተላችሁ በፊት ቴሌግራም ቻናል ላይ ገብታችሁ ሁለቱን አፕሊኬሽኖች ዳውንሎድ ማድረግ አለባችሁ ማለት ነው። ክሊፕ ክላፕ እና አውቶ ክሊከር ይባላል አፕሊኬሽኖቹ። ቴሌግራም ቻናል ላይ አስቀምጣችኋለሁ። ገብታችሁ ቴሌግራም ቻናል ላይ ዳውንሎድ ማድረግ ትችላላችሁ ማለት ነው። ከዛም ክሊፕ ክላፕ የሚለውን አፕሊኬሽን እንከፍተዋለን ማለት ነው። ልክ ስከፍቱት ኦፕሽን ያመጣላችኋል። በጉግል ኦር ሳይን ኢን በሉ ይላችኋል። አሁን ደግሞ ከፌስቡካችሁ ጋር ሊንክ አድርጉት ይላችኋል ማለት ነው። እኔ በጉግል ኦልሬዲ እንትን ልበለው ማለት ነው፣ ሎጊን ልበለው። ከዛ እንደዚህ እንደመጣላችሁ ቪዲዮን ፕሌይ አድርጉ ይላችኋል። ከላይ ያው መጀመሪያ እንዴት እንደሚሰራ የታርጋችሁ ገንዘቦችን እርን እንደምታደርጉ ነው የሚያሳያችሁ ማለት ነው። ከዛ በኋላ ቪዲዮችን ታያላችሁ። እንደምታዩት ከስር ሪዋርድ አለ። ሪዋርድ ቦክስን ስከፍት ደግሞ ያገኛችሁትን መቀበል ትችላላችሁ ማለት ነው። ዛሬ አሁን እንደምታዩት እዚህ ጋር ሪፍሬሽ አድርጋ የተለያዩ ቪዲዮዎች ይመጡላችኋል። እኔ እንደምታዩት ወደ $2.51 ብቻ ነው የሰራሁት። ብዙም አልሰራውም። ኦልሬዲ ገና አሁን የከፈትኩት 2 ቀን ምናምን ቢሆን ነው እና እነሱን ታደርጉታላችሁ ማለት ነው። ያያችሁት ከስር ቪዲዮዎች ይመጡላችኋል። የምታደርጉት ቪዲዮዎችን ብቻ ማጫወት ነው ከእናንተ የሚጠበቀው እና ቪዲዮዎችን ባጫወታችሁ ቁጥር ከስር ጋር እንደምታዩት ታይምን ይቆጥራል። ታይምን ከቆጠረ በኋላ ይሰጣችኋል ጊፍት ማለት ነው። እዚህ ጋር ደግሞ ሪዋርድ ላይ ደግሞ የምታገኙት ሪዋርዶች ቪዲዮ ባያችሁ ቁጥር ሪዋርዶች ይከፍትላችኋል ብያችኋለሁ እና እነሱ ሪዋርዶችን ታገኙት ማለት ነው። እናንተ ግን አውቶማቲካሊ ገንዘቡን ምንም ቪዲዮን በስልካችሁ ቁጭ ብላችሁ ፕሌይ ማድረግ ሳይጠበቅባችሁ እንዴት እንደምታገኙ ነው ማሳያችሁ። መጀመሪያም እንደነገርኳችሁ አውቶ ክሊከር አፕሊኬሽን ኢንስታል አድርጋችሁ ኦን ትልታላችሁ። አክሰሲቢሊቲ ላይ ፐርሚሽን ትሰጣላችሁ። ከዛ መልቲ ታርጌት የሚለው ላይ ኢኔብል ትልታላችሁ። ከዛ ኒው ኮንፊግሬሽን ትልታላችሁ። እዚህ ጋር እንደምታዩት ይመጣላችኋል ማለት ነው። ከዛ የምታዩት መጀመሪያ ቪዲዮውን ሙሉ ታዩታላችሁ፣ አንዱን ቪዲዮ ማለት ነው። እሱ የሚጠቅመን ቪዲዮ ምን ያህል ደቂቃ እንደሆነና ከስንት ደቂቃ በኋላ አውቶማቲካሊ ክሊክ ማድረግ እንዳለበት ነው የሚያሳያችሁ። እንደምታዩት ቪዲዮ ወደ 15 ሰከንድ አካባቢ ነው ቪዲዮ ማለት ነው። ከዛ እናንተ የምታደርጉት የፕላስ በተኗን በመጫን ይመጣላችኋል። ከዛ ራሱ ይመጣላችሁ ላይ ተነኩና ሰከንድ የሚለውን ትመርጣላችሁ። ኦሬዲ ሰከንድ ስለሆነ ማለት ነው። ቪዲዮ 15 ሰከንድ ነው። 1 ሰከንድ ጨምራችሁ 16 ሰከንድ ትመታላችሁ። ከዛ ፕሌይ ነው ማለት ይጠበቅባችሁ ከናንተ። እንደምታዩት ፕሌይ ብያለሁ። ከዛ ምን ያደርጋል? በየ16 ሰከንዱ ይሄን ቪዲዮ ደጋግሞ ራሱ ያጫውትላል ማለት ነው። ስለዚህ እናንተ ቁጭ ብላችሁ ስልካችሁን ያያችሁ መነካካት አይጠበቅባችሁ። ስልካችሁን በምታስቀምጡበት ሰዓት ላይ ከፍታችሁ እዚህ አውቶማቲካሊ ያደርጋችሁት ሰዓቱ ከስር እንደምታዩት ይቆጥርላችኋል። ከዛ በኋላ ገንዘብ ማግኘት ትችላላችሁ ማለት ነው። ይሁት እንደምታዩት ኦሬዲ አሁን ቆጥሮል የደጋገመ ራስ ይቆጥራል ማለት ነው፣ ስቶፕ እስካላደረጋችሁ ድረስ። ሌላው ደግሞ እጥፍ የምታገኙበት ደግሞ ቮት አለ። ቮት ማለት ቪዲዮውን ቮት ታደርጉታላችሁ ማለት ነው። እንደምታዩት ፈኒ ኦር ኖት ፈኒ ይላል። ቪዲዮውን ታዩታላችሁ። ከዛ በኋላ የተሰማችሁ ነገር ይህ ቪዲዮ ያስቃል ኦር አያስቅም የሚለውን ነገር ነው የምትናገሩት። እሱንም ስትናገሩ ከኖርማል ቪዲዮ እያያችሁ ከሚሰጣችሁ በእጥፍ ይጨምራል ማለት ነው። እንትኑ ሪዋርዱ በእጥፍ ይጨምራል። ሌላው ደግሞ ሪዲም ይላል። እንደምታዩት እዚህ ጋር ከጎን ቁጥሩን አስቀምጬላችኋለሁ። ይሄን ቁጥር ሪዲም ባደረጋችሁ ቁጥር አንዴ ነው ማድረግ የምትችሉት። እሱ ሪዲም ስታደርጉ $1 ቦነስ ይሰጣችኋል ማለት ነው። ሪዲም ትላላችሁ እሱን። ሌላ ያገኛችኋቸው ቸስቶች ይባላሉ። የተለያዩ የሆነ ቸስቶች አሉ፣ ዳይመንድ ቸስቶች አሉ፣ ሲልቨር ቸስቶች አሉ። እነሱን ኦፕን ታደርጋላችሁ። ከዛ በኋላ ጊፍታችሁ መቀበል ትችላላችሁ። ሌላው ደግሞ
ላኪ ስፒን ነው። ላኪ ስፒን ማለት 5 ስፒን ኤቭሪ 5 hours ይሰጣቸዋል። በየ5 ሰዓቱ 5 ስፒን ይሰጣቸዋል ማለት ነው። 5 ስፒኑ ደግሞ ማክሲመም ዊን ማድረግ የምትችሉት $1 ነው። እድለኛ ከሆናችሁ $1 ልታገኙ ትችላላችሁ ማለት ነው። ሜጋ ስፒን ደግሞ አለ። እሱ ደግሞ በሳምንት አንድ ነው የሚሰጣችሁ። ማክሲመም እስከ $5 ነው ማግኘት የምትችሉት በሱ ሜጋ ስፒን ላይ። አሁን እንደምታዩት ደግሞ ሌላ ዋሌት ላይ ስገባ ከላይ ሳንቲሙን ነክቼ ፕሮፊት አለ። ማለትም ያላችሁን ኮይኖች ታስቀምጣላችሁ። ከ24 ሰዓት በኋላ ሊሆን ይችላል። እዚህ ጋር እንደምታዩት እኔ ያስቀምጥኩ ካለ ከ24 ሰዓት በኋላ ሊሆን ይችላል። ከ14 ቀን በኋላ ሊሆን ይችላል። ኦር ደግሞ ከመንዝ በኋላ ሊሆን ይችላል። ስትቀበሉ ፕሮፊት ይኖራል። አሁን እዚህ ጋር እንደምታዩት በ24 ሰዓት 3000 ታስቀምጡ ከ24 ሰዓት በኋላ 300 ኮይን ጨምሮላችኋል። 3300 ሆነ ማለት ነው። 500 ታስቀምጡ 550 ይሆንላችኋል። እናንተ የምትጠበቀው ምንም ካላችሁ ሳንቲሙ ወይ ዊዝድሮ ቶሎ ስለማታረጉት በየ24 ሰዓቱ 300 ትርፍ ኮንስታንትሊ ማግኘት ትችላላችሁ ማለት ነው። ከዛ ሪሲፕት ታደርጋላችሁ እንትናችሁ የእናንተ ፕሮፊታችሁን ትቀበላላችሁ። እንደምታዩት አሁን እዚህ ጋር 1000 አደረኩኝ 8000 ባደረገው 12000 አገኛለሁ ከሳምንት በኋላ ማለትም ወደ 4800 ምናምን ፕሮፊት አገኘው ማለት ነው። ይሄን ይመስላል። ሌላው ደግሞ ማሳያችሁ ነገር ሌላው እንደምታዩት ሳንቲም ጨምሮልኛል። ሌላው ደግሞ ጌሞች አሉ። እነዚህ ጌሞች ላይ የተለያየ ባትል ብሎክስ አለ፣ ኮይን ካትስ አለ፣ ቴክሳስ ሆልደን፣ አኳሪየም ይላል። ከዚህ ውስጥ ግን እኔ አሪፉን ነገራችሁ አኳሪየም ይባላል። እና አኳሪየም ማለት የአሳ መኖሪያ ነው ማለት ነው። አሳዎችን እዚህ ጋር ፊድ ታደርጋላችሁ። የሆነ ታይም ይሰጣችኋል። ኤቭሪ 15 ሚኒት ሊሆን ይችላል፣ ኤቭሪ 20 ሚኒት ሊሆን ይችላል። አሳዎችን በመገባችሁ ቁጥር አሳዎቹ ግሮ ያደርጋሉ ማለት ነው። እንደምታዩት ነው። አሁን እዚህ ጋር የተለያዩ አሳዎች አሉኝ። 1-2 አሳዎች አሉኝ። ሳይዛቸው ከፍ ባለ ቁጥር ገንዘባቸው በዛው ልክ እየጨመረ ነው የሚሄደው ማለት ነው። አሁን እዚህ ጋር ለምሳሌ አንድ ክላውን ፊሽ ልግዛ እስቲ 10 ነው የሚለኝ። ፐርቼዝ አድርገው ያለው ነው ፐርቼዝ ሰክሰስፉል ይላል። እነዚህ ደግሞ እስካሁን ያለኝ አሳ ነው። ሌቨል 14 ደርሷል ነው የሚለው፣ ሌቨል 34 ደርሷል ነው የሚለው። አንደኛው እንደምታዩት አሁን የጎልደን ፊሽን $0.26 መሸጥ ይችላል ማለት ነው። አሁን ኢንሲል ብለው ግን ሞር ታይም እንትን ባረኩ ቁጥር ፊድ ያረኩት ትልቅ የሆነ ቁጥር አሳው የምታገኙት ምንበትም ገንዘብ ይጨምራል ማለት ነው። $10 ኦር ከዛም በላይ ሊደርስ ትችላላችሁ። ቶሎ ቶሎ እየገባችሁ ፊድ ብታደርጓቸው ከሆነ ማለት ነው። አሳዎች ከእናንተ ምንም አይጠበቅም፣ ፊድ ብቻ ማድረግ ነው ከእናንተ የጠበቀው። እና ሞር አሳዎቹ ኮምፎርታብል እንዲሆኑ ደግሞ አኳሪየሙን ዲኮር ታደርጉታላችሁ። እንደምታዩት ዩ ካን ራይዝ ትሮፒካል ፊሽ ምናምን ይላል። እሱም ዲኮር ታደርጉታላችሁ አኳሪየሙን። ከዛ የተለያዩ እንትኖች የማድረግ ቻንሳቸውን በዛ ልክ ይሰፋል ነው የሚለው። ኤክስፓንድ አኳሪየም ይላል። ካፓሲቲ ኦፍ አኳሪየም +1 እንደዚህ ሳንቲም እየገዛችሁ አኳሪየማችሁን ማሳደግ ትችላላችሁ ማለት ነው። እና በዚህኛው ገንዘብ ታገኙበታላችሁ። ተጨማሪ ቪዲዮን ያገኛችሁ ከምታገኙበት ገንዘብ በተጨማሪ አሳዎችን አኳሪየም ውስጥ ፊድ ያደርጋችሁ ገንዘብ ማግኘት ትችላላችሁ ማለት ነው። እንደምታዩት ከስር ፊድ ይላል። አሁን እሱ ደጋግሜ የሚያካበት ሰዓት አሳዎችን ከስር ምግብ ከላይ ምግብ እንደምታዩት ቀይ ማየት ትችላላችሁ። አሁን ኦልሬዲ ፊድ ስለው ከላይ ምግብ ይመጣላቸዋል። ምግባቸውን በበሉ ቁጥር ሌቭላቸው ይጨምራል። ኮይን ይጥላሉ ማለት ነው። እነሱ ሞራል ኮይን ይጥላሉ ማለት ነው። ያው እነሱ የሚጠቅማችሁ እንትኖቹ ኤጎቹና ኮይኖቹ የሚጠቅማችሁ ለመግዛት ነው ማለት ነው። ዲኮር ለማድረግ ሊሆን ይችላል፣ ኦር ደግሞ ሌላ ማሳ ለመግዛት ሊሆን ይችላል። ይህ ይመስላል ቪዲዮ።